وش اسم الزقاق هذا؟ كل كلمة لها اسمها. مثلا لمن نورت سم يتقرب. اسم عندي هاتلي. لما مكنيات يا طفوت ونجر وين ما لنا نروح نقرا. بوزو ونجر سالك شانك. نعم السالك. هزي دفيت. بيتو يا بوخو عطر. بوزو ونجر وتسالة سرة. سوى الداك انا فن. بزار. من عينة ونجر. ونجر وتسالتاك. سجل طفوت ونجر وتسالة. ولكن يجب ان يكون هناك اشياء اخرى
ተጨማሪ በጣም መጣ መስማቱ መጣበቅ ገዘባችሁን ለወንድ አንስጥ ኦኬ እኔ ማስተራለ ኦኬ እንግዲህ በመጨረሻም ምን ማለት የምትፈልጉ ነገር ምናልባት እኔ እድሉ የሚያስጠሽ ነገር አለ ማስተራለፍ ልጅ እድሉ ልስጥሽ በፋታ ልትገኙ የቶቼ ብራችሁ ለወንድ ታስጡ ወንድ ልጅ ማለት አዎ ያታደራችሁ ብራችሁ እናንተ ማለት አው ልባችሁ ትንሽ ስለሆናችሁ በትንሽ ነገር ስለምትታለሉ ወንዶች ግልጽ ናቸው። ስለዚህ ብራችሁን ራሱ ተከራይታችሁ የምትኖሩ ያዘ ልትፈጡ ገና ወደዛ ሳትሉ በፊት ብራችሁ ወደ ያዘራችሁ መዳር ከዛ ብሩ ይልኝ ማለት ነው። እኔ ማስተላልፎ ለየቶች መጀመሪያ የሰሙ መንደሱ ብትነግር ይሰድጉሻል ምን ያገባሽ እና ምንድን ነው የምትይኝ ነው እንዴት መጥራጆ ይሰልሙሻል? አዎ በርግጥ ለከነሽ ቢሆንም ግን ያው ለነሱ ብለን ለኛም ሁላችንም እንደነማማር ነው እንጂ ለሌላ ነገር አይደለም። እንግዲህ እራችን ዛሬ ከሳላ ነበር ቆይታ ከፋጥማ ጋር ይሄን ይመስላል ወይም በትክክለኛ ስሙ መስራት ከመጣው ቆይታችን ይሄን ይመስላል። እንግዲህ ስቱዲዮ ስለመጣሽ እጅግ በጣም ደስ ብሎኛል። ከልብና ማመሰግነው ስለሰጣችሁኝ በጣም አመሰግናችሁ። ከልብ ፈጣሪ ክብር ይስጣችሁ። እንግዲህ እዚህ ላይ ያበቃል። ይቀጥላል ድራማችን። እንግዲህ ቃለ ምልልሱ ቀጣይ እንግዲህ ሌላ ታዋቂ ሆኖበትን በመጨረሻ አንድ ጥያቄ ሳልጠይቆት አለፍኩት። የስራው ዘርፍ ምንድን ነው? የስራ ዘርፍ ከበር ምስት ጋር አማወል ይሄው ቢሬ ቺናት አታቻው በቃ ቺናት ስራይ ማለት ስራይ ጥላት ይሄ መጣጥ ዋው ኦባ ኦባና እኔ አንድ ኩሽና ኦባ መሰረት እስማችን ኦኬ። እንግዲህ የነበረን ቆይታ ይሄን ይመስል ነበር። ከልብ እናመሰግናለን እንግዳችን። እንግዲህ ቀጣይ ጊዜ በጥሩ ነገር እንደምንገናኝ ተስፋ አደርጋለሁኝ። ጥሩ ጊዜ አብረን ቆይተናል። እንግዲህ ወደ ቡና ጊዜያችን እንሄዳለን። ለነበረን ቆይታ በጣም እናመሰግናለን ጓደኞቻችን። እንግዲህ ሰላማችሁ ይብዛልን እያልኩ የኔ ከወዲሁ ሰናበታችኋለሁ። መልካም ቆይታ ሆኖላችሁ ለወዳጅ እንግዲህ ይህን ቪዲዮ ብትመለከቱ ነገ ጠዋት ወይም ማታ የምታወይም ቪዲዮ ያው ስድባችሁን ችለን ዋው ብለን እንጠብቃለን። የምትፈልጉ ተሳደቡ፣ ተሳደባችሁ እኛ ያው አንቀንስም አንጨምርም። ስለዚህ በኳታ ውስጥ የምትገኙ የቶች ማታ ብዙዎቻቸው እኔ አውቃችኋለሁ ስራችሁ ማለት ነው እና ስራችሁን እስኪ በዚህ በሽታ ማለት ነው ነገ ውጡ ስትባሉ ዘራውን ሳንደ ወጃችሁ ይላችሁ ወይ ያገራችሁ ላይ ይላችሁ። ስለዚህ ወንዶች ሊያበላችሁ እና ቃል እንዴት እንደምትሞሉ እና በተቻለ መጠን ማለት ነው ብራችሁ ለማስሞት እና መልካም ቆይታ መልካም ስራ ይሁንላችሁ እና መሰግናለን። ስለዚህ አሁን እኔ